ከአባቴም ጋር መጣላት ከሰራተኛም ጋር መጣላት የመጀመሪያ የኔ ፊልም የመጀመሪያው ነበር እናሞል የታየው ይዛኔ የኡነት ለኔ that was but I'm shocking ነሪ መጀመሪያ ላይ እንደማንም ሰው ያው ከአባቴን እና እናቴ ጋር ብዙ ፍሪክሽን ነበር because አዲስ ነገር ይጀ በጣም you know ወጣቱ ነስተመለስ ፋሚሊ ቢዝነስ ሰራ ብዙ ሐሳብ ይኖራል ቤተሰቦች እናቸው ያው ክሎስ ናቸው የኔን አይዲያ መስማት አለባችሁ ብለ ታስባለህ ግን always ለቤተሰብ ብዙ ምሰማውም እንደ ልጅ ነው ስቲል የምትታይ አይደል so ብዙ ነገር ፋይት አረኩ ግን of course not anymore ተደግፈኝ ነበር አባቴ he was አይሆንም the more ግንቲንሽም ነገር ቢሆን proof saragillet even though highly andona still yesasa imatal i mean honestly detail us negba binbabal andand neger yeqeyerkut qeyerku aybal because it begins with logic eh neger lemin indezi like why are you doing this lem sale bitulu simata eni betam yasdenegeteñ izi ager yesare 10 i mean 5 16 amet lo minna ካስተመር መጥቶ ምሳ ሰዓት ከመጣ ዘክተው ቆልፈው ምሳ ነው ተብሎ ይወጣል የኡነት ለኔ that was በጣም shocking እና እሱ ለመቀየር i think i remember ሁለት or so ሳምንት of consistently ከአባቴም ጋር መጣላት ከሰራተኛም ጋር መጣላት እንዴት ታዲያ ይሆናል ይሉኛል እንዴ በሺፍት ነው አ ምትሄዱት ብሳይት በጣም ሲምፕል ነገር ነው ይሄ ነገር and ያ ነገር በፍጹም ሊገባቸው አልቻለም so ያ ተቀየረ and literally ብዙ ነገር ተቀየረ በጣም ብዙ small adjustment እና revenue ላይ ስናየው ብዙ ለውጥ አለ ምን ላይ contribute አደረገ ደግሞ ይሄ ነገር customer service it was ድሮ እንደዚህ ነበረ ሰው የሚቆም የጠበቀ እስከሚመለሱ አሁንም አሉ ድርጅቶች እንደዚህ የሚያደርጉ in 2023 በጣም ይገርመኛል እንደዛ አይነት ነገር so and soon below which I don't ይሄ ሌላ ነገር ነግራችኋለሁ ግን I want to start basicu ከትንሹና ሌላ ደግሞ ሲታይ ፍራሽ መጀመሪያ ሳይ ምንድነው ሁሉ ሰው ፍራሹ አንድ ነው ስማጣ እና ለምንድነው ሁሉ ሰው ፍራሹ ብቻ ነው እኔ ራሱ ልዩን መለየት ይከብደኝ ነበረ የኛይቱ ነው ከሩቅ ገብተ ቀስ ብለ ቀስተ-ዳመና ሌላ ስም ካላነበብክ በስተቀር ይከብዳል ስለዚህ እንቀይረው አልኩ ሰማያዊ እናርከው ቀስተ-ዳመናን ወደ ሰማይ ነው የኛ እንቀይረው በፍጹም ከማርኬት ላይ ልታስወጣን ነው ኡኡ ተባለ እሱንም ፋይት ነበረ ከዛ ቀጥሎ ስንቀይረው አገን ያ ፍላጎቱ ሾታ ተተኮሰ አሁን ራሱ ብዙ ቦታ ብታዩ ሰማያዊ ያርገው ልክ የኛን አይነት እንትን ኮፒ ለማድረግ ይሞክራሉ so እንደዛ ነው ሌላ ነገር ደግሞ of course incentives ተጀመረ KPIs ተጀመረ bonuses ተጀመረ more ይሄ ባህላዊ አይነት ቅጥር ሳይሆን ትምርታቹ የታየ CV የታየ ምን as much as በተቻለ መጠን የተማረ ሰው contribute ማድረግ የሚችል ድሮ አባቴ በእምነት ነበር ይታመናል ወይ ይሄ ሰው እና ቃል ነው ቤተሰብ ምናምን የተባለ ነው ሰው የሚከተለውና በሱ አይ ቲንክ ብዙ ለውጥ መጣ ከዛ ቀጥሎ ትልቁ ነገር ደግሞ የተወሰነ ፎከስ ነበር ቪዥን ላይ በቃ ኦኬ ፍራሽ ነው መሰራው እዛ ላይ ፎከስ እናርግና ኤክስፓንሽን ላይ ስራችንን ላይ ሞር ላይክ ድሮ እንትን የነበረ ይሄ ጠርዝ ማረግ ጀመረን እዛ ላይ በዛኔ እንትን አልነበረም ቴፒጅ ይባላል እሱን ኢንትሮዱስ አረግ ነው the first ones ሆነን ከዛ ቀጥሎ ብዙዎቹ እሱን ጀመሩ so even product innovation ላይ ገባን አዳዲስ ማሽኖች of course resistance ነበረው ሁሌ ግን ያደገ ሲመጣ አባቴ ደግሞ ትንሽ ወደኋላ ማለት ጀመረ ከዛ ቀጥሎ ያው አዲስ ፋብሪካ ተገነባ ከኛ ድሮ ማከል ከተማ አሁን ያለንበት ዋና ሾሮማችን ያለንበት ፋብሪካው ነበር ዘቀራ ማለት ነው ከዛ ተነስተን ግን ከይሄ ነገር ያደግን ስለሆነ ካሁን
ቀደም ብለን የነገውን ካላሰብን ስታክ ስለምንሆን ቦታ እንፈልግ ብለን ወደ ዱከም ገባን። እዛ አሁን ኦልሞስት ወደ 30 ሺህ ካሬ ፋብሪካው የቀስተ-ዳመና እዛ ነው ያለው። ብዙ አይነት ኦፕሬሽንስ ነው ያለው እዛ ላይ። አሁን ፈርኒቸር አለ፣ ፎርሙ የተለያየ አይነት እንሰራለን። ሶ በዚህ ይህን ብዙ ኮንትሪቢሽን ነበረው። ያ ነሪ